የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾችም የአሁን መረጃዎችን እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ እና ላይክ በማድረግ መረጃዎቹን ማድመጥ እንድትጀምሩ ጋብዘናል። አብራችሁን ቆዩ። የህወሓት አማጺ ለ36ኛ ጊዜ ወልቃይትን ለመውረር ያደረገው ሙከራ መክሸፉ ተሰምተዋል። ሳምሪ የተሰኘው ሱዳን የሚገኘው የአማጺው ክንፍ በጥምር ጦሩ ድባቅ ተመትተዋል። አማጺው ዛሬም በአፋር ግንባር ከባድ ድምሰሳ ተፈጽሞበት የለመደ ሽንፈቱን ተከናንበዋል። ወራሪው ተጨማሪ ኃይል በመያዝ የኢትዮ ጅቡቲ መንገድን ለመቁረጥ በድጋሚ ውጊያ መጀመሩ ተሰምተዋል። የምድር ድሮኑ ዛሬም አማጺውን ድል እየነሳው እንደሚገኝ ተገልጿል። አሜሪካ በኢትዮጵያ በአስቸኳይ ጊዜ አዋጁ የታሰሩ ዜጎች እንዲለቀቁ ማሳሰቢያ መስጠቷ ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩም። የህወሓትና የሱዳን ኢትዮጵያን የመውረር ሙከራ በጀግናው ጥምር ጦር መክሸፉ ተሰምተዋል። የአማጺ ወልቃይትን የመውረር ሙከራው በድጋሚ ድባቅ ተመትቶ ሳይሳካለት እንደቀረ ተገልጿል። በዛሬው ዕለት ጀግናው የሀገር መከላከያ ልዩ ኃይል ሚሊሺያና ፋኖ በሱዳን ድንበር ታሪካዊ ጀብዱ ፈጽመዋል። የሱዳን ወታደራዊ መንግስትና የህወሓት አማጺ በቅንጅት በድንበር አካባቢ ሰብረ ወልቃይትን ለመውረር ያደረጉት ሙከራ በኢትዮጵያ የቁርጥ ቀን ልጆች መክሸፉ ተሰምተዋል። ሳምሪ የተሰኘው የህወሓት ክንፍ በሱዳን መንግስት ከፍተኛ ወታደራዊ መሳሪያዎችን ታጥቆ ወደ ኢትዮጵያ ጥሶ ለመግባት ያደረገው ጥረት በጥምር ጦሩ መክሸፉ ተነግሯል። ማይካድራና በሌሎችም አካባቢዎች የዘር ጭፍጨፋ አድርጎ አምልጦ ሱዳን የገባው የህወሓት ክንፍ ሳምሪ በዛሬ ዕለት ድንገተኛ ጥቃት በመሰንዘር ወደ ኢትዮጵያ ለመግባት ጥረት ማድረጉ ተገልጿል። ሆኖም ግን ሁሌም በተጠንቀቅ ላይ ሆኖ ኢትዮጵያን ዳር ድንበር በሚጠብቀው መከላከያና በሌላው ጸጥታ ኃይል ከባድ ድምሰሳ ተፈጽሞበት ሞትና ቁስለኛ ሆኖ መውጣቱ ተገልጿል። ሰራዊቱ በወሰደው መብረቃዊ የመልሶ ማጥቃት እርምጃ 14 የቡድኑ ተዋጊ እንደተማረከ ተሰምተዋል። ከዚህም በተጨማሪ አማጺው ክንፍ ሲዋጋበት የነበረ ከባድና ቀላል መሳሪያዎችም ተማርከዋል። የህወሓት አማጺ ቡድን ከዚህ ቀደም በተደጋጋሚ በጥብቅ የሚፈልጋት ቀንና ማታ የሚቃዥላትን ወልቃይትን ለመውረር በተከዜና በሁመራ በኩል ለማስከፈት ጥረት ቢያደርግም ድባቅ እየተመታ ሳይሳካለት እንደቀረ ይታወቃል። በዚህም ተስፋ የቆረጠው አማጺ በሱዳን በኩል ሙከራውን አድርጎ አይቀጡ ቅጣት ተቀጥቶ ተመልሶዋል። ይህ ሱዳን የሚገኘው የአማጺው ጨፍጫፊ ተዋጊ ሰሞኑን በተፈጠረ ልዩነት እርስ በርስ ውጊያ መክፈቱ ይታወቃል። በእርስ በርስ ውጊያውም ከ20 በላይ የቡድኑ ተዋጊ እንደተገደለም የመረጃ ምንጮች አስታውቀዋል። ሆኖም ግን ህወሓት ችግር ፈጣሪ ባላቸው ላይ እርምጃ በመውሰድ ግጭቱን ማብረዱ ተሰምተዋል። ይህ ሳምሪ የተሰኘው የህወሓት ክንፍ 30 ሺ የሚጠጋ ተዋጊ እንዳለው የተገለጸ ሲሆን የኢትዮጵያን መፍረስ አጥብቃ በምትፈልገው ግብፅ የትጥቅና የስልጠና ድጋፍ እንደሚያገኝ ከዚህ በፊት በወጡ አሳማኝ ሪፖርቶች ተገልጸዋል። የግብፅ ከፍተኛ የጦር ጀኔራሎች ከአንዴም ሁለት ሶስቴ ተመላልሰው ለቡድኑ ወታደራዊ ስልጠና እንደሰጡት ተገልጸዋል። ከዚህ ባለፈም በተለያየ ጊዜ በልምምድ ሰበብ ወደ ሱዳን የገቡ የግብፅ ከባድ መሳሪያዎች ለዚህ ቡድን በድጋፍ መልክ እንደተሰጡም የመረጃ ምንጮች አስታውቀዋል። የግብፅ ጦር የናይል ጠባቂዎች በሚል ስያሜ ከሱዳን ጦር ጋር ተደጋጋሚ ልምምዶችን ማድረጉ ይታወቃል። ይህ በእንዲህ እንዳለ አማጺው ዛሬም በአፋር ግንባር ከባድ ድምሰሳ ተፈጽሞበት የለመደ ሽንፈቱን ተከናንበዋል። የህወሓት አማጺ አሁንም የኢትዮ ጅቡቲ የንግድ መስመርን ለመቁረጥ የሞሽረት ትግል እያደረገ መሆኑ ተገልጿል። ቡድኑ ከቀናት በፊት ከባድ ድምሰሳ ተፈጽሞበት ከሰርዶ አቅራቢያ ተጠራርጎ ወጥቶ እንደነበር ይታወቃል። አሁን ደግሞ ወራሪው በሌላ ግንባር ከኢሬፕቲ ወደ አፍዴራ በመንቀሳቀስ ሰርዶ
ጋርዶን ለመቁረጥና ጥቁር አስፋልትን ለመዝጋት ውጊያ ከፍቶ እየተፈጨረጨረ እንደሚገኝ የመረጃ ምንጮች አስታውቀዋል። ወራሪው በከባድ መሳሪያ የታገዘ ጥቃት በመሰንዘር ሰብሮ ለማለፍ ጥረት ቢያደርግም በአፋር ጸጥታ ኃይል ጠንካራ መከላከል ገጥሞት ከባድ ድምሰሳ አስተናግዶ ወደ መጣበት በሸሽት እየተመለሰ ይገኛል ተብሏል። የጸጥታ ኃይሉ በወሰደው የማጥቃት እርምጃ በርካታ የቡድኑ ተዋጊ ተማርከዋል። ከዚህ በተጨማሪ አማጺው ባጠመደበት ጥሎት የፈረጠጠ አንድ ታንክ በአፋር ጀግኖች እጅ ገብቷል። በዚህ ግንባር የአፋር ነጻ አውጪ ኦጉጉሙ የተሰኘው ኃይል ከጀግናው ከምድር ድሮን ጋር ቅንጅት ፈጥሮ ወራሪውን እየቀጠቀጡት እንደሚገኝ ተገልጿል። ወራሪው ጸጥታ ኃይሉን ምት መቋቋም ተስኖት እየፈረጠጠ ይገኛል። ከኢሬፕቲ ወደ አፍዴራ የሚወስደን ዋና መንገድ በመዝጋት የአማጺውን እንቅስቃሴ እንደገቱት ተገልጿል። በአሁኑ ሰዓት የህወሓት አማጺ በገባበት ሁሉ እየተቀጠቀጠ ቁልፍ ቦታዎችን እየተነጠቀ ይገኛል። አማጺው በአፋር ክልል 5 ወረዳዎችን በእጁ አስገብቶ ዘረፋና ውድመት እየፈጸመ ይገኛል። ከ150 ኪሎ ሜትር በላይ የሚሆን የአፋር መሬት በአማጺው ቁጥጥር ስር ገብቷል። በእነዚህ አካባቢዎች ቡድኑ ከፍተኛ ዘረፋና ውድመት እያደረሰም ይገኛል። የተዘረፉ ንብረቶች ያለ ከልካይ በተሳቢ ተጭነው ትግራይ ገብተው እየተራገፉ ይገኛል። በርካታ ሺህ አካባቢው ነዋሪ ተፈናቅሏል። በተለያየ ምክንያት መሰደድ ያቃተ ህብረተሰብ ደግሞ በምግብና በመድኃኒት እጦት እየሰቃየ ይገኛል። በአሁኑ ሰዓት በተወረሩ በአምስቱም በአፋር ወረዳዎች ነዋሪው ተበልቶ የሚጠገብ ሳይሆን የሚቀመስ ምግብ የለውም ተብሏል። ወራሪው አንዳች ነገር ሳያስተርፍ ሰርቆታል። ነዋሪው ማንኪያ ሹካ ሳይቀር ተወስዶበታል። የህወሓት አማጺ በአፋር ላይ በፈጸመው የሁለተኛ ዙር ወረራው ከመጀመሪያው ወረራው በከፋ ከባድ ኪሳራና ቀውስ እያስከተለ እንደሚገኝም ተገልጿል። እስካሁን ባለው መረጃ ከ300,000 በላይ ህዝብ ከመኖሪያ ቀየው ተፈናቅሏል። አሁንም የፌዴራል መንግስቱ በአማጺው ለሚፈጸመው ጥቃትና ወረራ ምላሽ አልሰጠም ተብሏል። በርካቶች መንግስት መከላከያ ሰራዊትን በአፋር ክልል በማሰማራት ህዝቡን እንዲታደግ እየጠየቁ ይገኛል። መንግስት ግን አሁንም ዝምታን መርጧል። ወራሪ የወረራ አድማሱን በማስፋት እየዘረፈ እያፈናቀለ ይገኛል። አሜሪካ በኢትዮጵያ በአስቸኳይ ጊዜ አዋጅ ታሰሩ ዜጎች እንዲለቀቁ ማሳሰቢያ መስጠቷ ተገልጿል። የአሜሪካ መንግስት የአስቸኳይ ጊዜ አዋጁ መነሳት ወደ ሰላም መንገድ ለመሄድ በር ይከፍታል ብለዋል። በኢትዮጵያ ታውጆ የነበረው የአስቸኳይ ጊዜ አዋጅ መነሳቱን ተከትሎ በአዋጁ ታሰሩ ዜጎች እንዲለቀቁ አሜሪካ አሳስባለች ተብለዋል። የአሜሪካ ውጭ ጉዳይ መስሪያ ቤት ባወጣው መግለጫ የአስቸኳይ ጊዜ አዋጁ መነሳቱን በበጎ እንደሚመለከተው ገልጿል። መንግስት አዋጁ እንዲነሳ ማድረጉ እየተካሄደ ያለውን ግጭት በሰላም ለመፍታት ተጨማሪ ጠቃሚ እርምጃ እንደሚሆንም አሜሪካ አስታውቃለች ተብሏል። ይህ እርምጃም በአዋጁ የታሰሩ ሰዎች በአስቸኳይ በመፍታት ሊቀጥል እንደሚገባም የአሜሪካ መንግስት ጠይቋል። ከጥቅምት 24 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ መነሳት ሁሉን አቀፍ ምክክርን ለማፍጠንና ውጤታማ ብሔራዊ ምክክር ለማድረግ እንደሚያግዝ አሜሪካ አስታውቃለች። አሜሪካ ግጭት እንዲቆም፣ የሰብአዊ አቅርቦት እንዳይደናቀፍ፣ የመብት ጥሰቶች በተመለከተ ግልጽ ምርመራ እንዲደረግ የሚያስችል ንግግር ከሁሉም ወገኖች ጋር እንደምታደርግ ማስታውቃለች። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የህዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ እንዲነሳ የቀረበውን የውሳኔ ሀሳብ ማጽደቁን ተከትሎ በእስር ላይ ያሉ ሰዎች እንዲለቀቁ ትናንት ምሽት መጠየቁም ይታወቃል። ኮሚሽኑ የአስቸኳይ ጊዜ አዋጁ በተለይም በሰብአዊ መብቶች ሁኔታ ላይ ያደረሰውን ተጽዕኖ ከግንዛቤ ውስጥ በማስገባት አዋጁ እንዲነሳ መወሰኑን በበጎ ጎኑ ተቀብየዋለሁ ብለዋል። ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁም ጠይቀዋል።
የሚኒስትሮች ምክር ቤት ባሳለፍነው ጥር 18 ቀን 2014 ዓ.ም ምረት ባካሄደው ስብሰባ የአስቸኳይ ጊዜ አዋጁ ጊዜው ሳይደርስ ቀደም ብሎ እንዲነሳ ውሳኔ ያሳልፎ እንደነበር ይታወቃል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።